ሶስቱ ሀገራት የሶስትዮሽ የጋራ ምክር ቤት ለማቋቋም ተስማሙ። ኢትዮጵያ፣ ግብጽ እና ሱዳን በአባይ ግድብ ዙሪያ አንድ የስምምነት ማቀፍ መፈራረማቸው እንዲሁም የግድቡን የጎንዮሽ ተጽዕኖ የሚያጠና አንድ የባለሙያዎች ኮሚቴ ማዋቀራቸው ብሎም በግድቡ ላይ ጥናት የሚያደርግ አንድ ድርጅት መጠራቸው ሁሉ በቅርብ ጊዜ ከተፈጠሩ የዲፕሎማሲ ግንኙነታቸው መጠናከር ማሳያ ትልቅ እርምጃዎች ውስጥ ሊጠቀሱ ይችላሉ። ትናንት በሻርም ኤልሼክ ግብጽ የሶስቱ ሀገራት ባለስልጣናት እንደሚገናኙ የዘገበው የግብጹ አህራም የወሬ ምንጭ ዛሬ ደግሞ ባሰራጨው ዜና ሀገራቱ አንድ የጋራ ምክር ቤት ለመመስረት መስማማታቸውን አስነብቧል። ከሻርም ኤልሼኩ የአፍሪካ ቀጠናዊ የኢኮኖሚ ማህበራት ኢኮኖሚያዊ ስብሰባ ጎን ለጎን ተገናኝተው የመከሩት የሶስቱ ሀገራት መሪዎች ማለትም የግብጹ President Abdel-Fattah El-Sisi, Sudanu Achacho Omar El-Bashir na ya Ethiopia Taklai Minister Ato Hailemariam Desalegn, Yesostu Hageratin Politikayuna Ekonomiye Gnuyinet Yatanakral Yaluten and Igara Mikrbit Lemaqoqom Mesmamatachon ya Wari Minchu Sifal. Selezyu Mikrbit Minanna Lelochu Zirzir Gudayoch Eskahun Yetabale Negar Yellem.